ባለፈው ሰሞን በስልጤ ዞን የብሔረሰቡ የቋንቋ የባህልና የታሪክ ሲምፖዚየም ተካሂዶ ነበር። በፕሮግራሙ ላይ በሁለት የሀገር ውስጥና በሁለት የውጭ ቋንቋዎች ግጥም ጽፎ ለህትመት ያበቃ ወጣት አግኝተናል። በነገራችን ላይ ወጣቱ ዘንድሮ ከጅማ ዩኒቨርሲቲ በፋርማሲስት ተመርቋል። እንዲሁም ስለ አባይ በአረብኛ ቋንቋ የጻፈውን ግጥምም አጫውቶኛል። እስከ ፕሮግራማችን መጨረሻ አብራችሁን ከሆናችሁ ሌሎች ደስ ደስ የሚሉ ግጥሞችንም ያነብልናል። ከወጣቱ ጋር ያደረግነውን ቆይታ አብረን እንድንከታተል በዚህ አጋጣሚ ይጋብዛሉ። ሸምስ ሱልጣን ባላሉ በስልጤ ዞን ጤና መምሪያ ሎጂስቲክና የመጣነት አቅርቦት ኦፊሰር ሲሆን በቅርቡ ደግሞ እዛው ዩኒቨርሲቲ ያለው አንድ የቀልብ ገርባሹት ምትል መጽሐፍ ጽፌ ለገበያ አቅርቤያታለሁ። መጽሐፌ ያው ቋንቋን ባህልና እንደዚሁም ታሪክን ኢትዮጵያዊነትን ይሁን የስልጤውም የስልጤም ታሪክም ይሁን ባህልንም ከማስተዋወቅ አንጻር እና ወጣቶችንም ደግሞ የቻላሉ የሚል ስሜት ነው። ምሳሌ እኔ ፋርማሲ ነው የተማርኩት። ያው እንደዚህ የፍቅር ያላቸው ታለንት ያላቸው ሰዎችም ደግሞ ያው ተቀብረው እንዳይቀሩ ያላቸውን ነገር እንዲጠቀሙ ከሚል ነው ዩኒቨርሲቲ ያለው የጀመርኳት። ዩኒቨርሲቲ ያለውም ጨርሼ አሳተምኳት ማለት ነው መጽሐፏን። ሸምሱ እንግዲህ በነገራችን ላይ በቅርብ ስራው ነው ያስተዋወቀኝ ማለት እችላለሁ። አላቆም ነበር እንደጋጣሚ። እኔ ያለሁት አዲስ አበባ ነው። ለዛሬው ፕሮግራም ነው የመጣሁት። ስራው ነው ማለት ስራውን በሆነ አጋጣሚ ለመከታተል እድል ገጠመኝ። ከዛ በኋላ ግን ሸምሱ ማን ነው የሚለውን ነገር እሱ ሳይሆን እኔ ነበርኩ የሚፈልገ ነበርብኝ። ከዛ በኋላ ተወቀናል ማለት እችላለሁ። አሬንያ ትላለች ሀቄና አሬንያ ዩልባራክ ሺፋራ ወርቅ ሆነ ቢታንፈስ ዲጆ ወይራን ካለይ ሃይ በሆነ ቢፈስ ወንደበኒ ሁሉም በመኪን ቢታረስ የሳንኩራ አይደቺ ማዳ በረበይበል የላንፍሩ አፈሩ ዘም ጃንጎ ቢያበቅለ ቃቆቶ ይሃርዲ አደኪ እንደኪ ቦድ ሰቢ ለምባራት ከሙጎፎኘ ቢሄድ ኡምናኒ ቁበ ቢሆን ፔራሚደክ ጀራይታ አጃሞይ ቢትዋደ ደቀደክ የባድነ ባሊክቾ ሀቄና አሬንያ ሲባል ድሩ የነበረ ተስፋ ማለት ተስፋ እንደ ተስፋ እንደ ምኞት ሲታይ ተስፋ አይም ተስፋው ለም ሊኖርህ የሚገባ ነው። ግን ስሆ አስፓይሬሽን ራስ ምኞቴ ነው እኔ ማለት። ለምሳሌ እዚህ አካባቢ ያሉት የተፈጠሩ መስህቦች የሚሆኑ እነዚህ የተፈጠሩ ነገሮች የተፈጠሩ መስህቦች የሚሆኑ እነዚህ ተፈጠሩ ያደለችም ብዙ ነገር አለ። ያኛው በአለም አቀፍ ከሚ እንደሚታወቁት አይነት ነገር ቢሆን ኖሮ ማለት ለምሳሌ አሹቴ የሚባል እዚህ ጋር ቡቆ ማለት ያው አሹቴ ምንጭ አለ። ያ አሹቴ አካባቢ ያለው ምንጭ እንደ ላምባ ሆኖ እንደ ጋዝ ማለት ነው። ግን እንደ ጋዝ ሆኖ ቢወጣ የግዳሎቻ ትልቅ ገበያ ነው እና እንደ ልክ እንደ ኒውዮርክ ቢሆን ኖሮ እና ጤና ጣቢያዎች ደግሞ ሆስፒታል ቢሆኑ እንደዚሁም ደግሞ የሀገራችን ሽማግሌዎች ደግሞ ረዘም ያለ እድሜ ኖሮ ባህሉን በደንብ አስተምረውም ቢሆን የአባይ የሚባል ትንሿ አባይ እዚህ ጋር አለች። እሷ ደግሞ እንደ ቪክቶሪያ ሀይቅ ምናምን ብታደግ እነዚህ የሆነ አሉ የሚንላቸው ነገሮች ዓለም አቀፍ ያህል አይነት ታዋቂ የሆኑ ነገሮች ቢሆኑልን ኖሮ ፈረንጅ እንዳለ ወደዚህ አይመጣም ነበር የሚል በጥያቄ መልኩ ሸምሱ ስትለኝ በእውነት በጣም እኔ አንዳንድ ጊዜ ኦድ የሚለውን ቃል እንጠቀማለን ከኦርዲነሪ ፐርሰኖች ወይም ከተራው ወይም ደግሞ ከነባራዊ ሁኔታ ወጣ ያሉ ሰዎችን ስታገኝ ይሄንን መጠሪያ ልዩ ብለህ ትጠራቸዋለህ። እና ይሄ ልዩ የሆነ ልጅ ነው። እኔ ሳቀው መጻፍ የቀልብ ገርባሹት የሚል መጻፉን አንብቤለታለሁኝ። አንደኛ ለየት ያለ ይዘት ይዞ መምጣቱ ማንንም ተራሶ አይረዳቸውም። በተለየ በስልጥኛ የጻፋቸው በተለይ በስልጥኛ የተጻፉትን ማንንም ተራሶ እንትን አይላቸውም አይረዳቸውም። ራሱ ሲነግርህና አንተ አንብበህ የተረጎምከው ወይም የተረዳህበት መንገድ በጣም ይለያያል። ይህ ምን አክል እምቅ ችሎታ እንዳለው የሚያሳይ ነገር ነው። እና ብዙ ጊዜ በራሴ አንብቤው ሴንስ የሰጠኛል ያልሰጠኝም አለ። በኋላ እሱን አንብብልኝ ስለው እና አንብቦልኝ አንዳንዱን ነገር ስረዳው ምን አክል በቃ እምቅ አላት እንደተጠቀመ ያሳየበትና በጣም ለየት ያለ ነው። በዛ ላይ ደግሞ ብዙ ድርሰቶች እንዳሉ ታቃለው ያልታተሙ በአንዳንዶቹም በመጽሔትም ላይ ዝም ብሎ ያወጣቸዋል። እንዲሁም ግጥሞችም ብዙ አሉት ያልታተሙ በመጽሔትም የወጡ አሉ።
እና እነዚህ ቢታዩለት ምን አከል ልጁ ምን እንደሆነ የሚያሳየና አሁን ለምሳሌ በዚህ በስልጤ ዞን የሆነ ኪስ ብሎ የሆነ ቆልፎች ብሎ የሰራው ነገር አለ ሙሉ እንትኑን ይዛ አንዳንድ ራፍ ይዘቶቹን ያየሁት ሙሉ ነገሩን አላየሁትም ግን ባየሁት ልክ በጣም የሚገርም ነው የቀልብ ገርባሽት ግን ያው አብዛኛው ሰው ካነበበው ካየው በጣም ለየት ያለ ነው በዛ ላይ ደግሞ በአራት ቋንቋ ብዙ ጊዜ ያልተለመደ ነው አቴ ፈራውት ነው የሚለው አይ አፍራይድ ኦፍ ፊሪንግ ማይ ፊር ምትልናት እሺ ፍራቴ መፍራቱ በራሱ አስፈራኝ የሚል አይነት ነገር ነው አይ አፍራይድ ኦፍ ፊሪንግ ማይ ፊር አይ ኖ አስ አይ ዶንት ኖ ሃው ቱ ኤክስፕረስ ማይ ላቭ ኢን ቱ ዩ ሃት አይ ሃቭ ኢን ወርድስ ኦፍ ላቭሊ ቦ ኢፍ አይ ኒው ዩ ማይ ታንግስ ፍሉዌንትሊ አይ ውድ ላይክ ቱ ኤክስፕረስ ማርቲሊ But I am hindered by a barrier internally that emits from my brain uncontrollably and which is the reason to theory of the above thoughts unconsciously I have a fear I also have fearing a fear so I am afraid in this sometimes I group myself with a dead even not with a hero dead but a quad dead ጓዳይ many times before this a Shakespeare said and so የሚሰማው ነገር መናገር አለበት የሚሰማው ነገር ደግሞ መገለጽ አለበት ወይም ደግሞ የሚችለው ማድረግ አለበት ምንድነው ለአንድ ጻሃፊ ነው ለአንድ ሰው ወደ ውጭ ሀገር ለሚገኝ ሰው ሊጽፍለት ይፈልግና ነገር ግን ያንተን ቋንቋ ማዘር ታንጊ ወይም ደግሞ ያንተን ያፍ መፍቻ ቋንቋ ባለማወቅ የተነሳ ስለ በደንብ ልጽፍልህ አልቻልኩም ነው ለምንድነው ልጽፍልህ አልቻልኩት ፈርቻለሁ ለምን ፈራሁኝ በተለያየ ምክንያት ነው የፈራሁት ስለዚህ የፈራሁት መፍራቴ ራሱ እንደ ሞትኩኝ ቆጠርኩት ራሴን አሟማ ሲባል ያው ቦዲሊ ዴዝ ሳይሆን ስፕሪት ዴዝ ነው አት የሰውነትህ መሞት ሳይሆን መንፈስህ መሞት ማለት ነው ለምን አንድ ሰው የሚሰማው መግለጽ ካቃተው መንፈሱ እየሞተ ነው ይላል ሼክስፒር እንዳለው ኳድ ዳይመንድ ታይምስ ቢፎር ዴዝ ፈሪ ከመሞቱ በፊት ብዙ ጊዜ ይሞታል ይላል ሼክስፒር አይ proves that rules unatun aragagetkut i did many times before real days kaunetenyaw mot befit ene buzu gize moichalo buzu gize selefarraw malatna ana selezi mafrat yellebenem no ana mafrat yellebenem mafraten mafrat berasu yasferral mafraten mafrat berasu asferrayin biye nezatkut ingidi shamsu ye qalb garbashut bibal mezaf yaye yemeslenyal tsifwal kalesu sinjember betam tababi yone hasab minzabarqebet res no malat inchalalen በስልጥኛ ቋንቋ የቀልብ ገርባሽው ሲባል እንግዲህ ልብ ውስጥ የታፈነ ነገር የሚመላለስ ነገር ልብን ያስጨነቃት ነገር ረፍትም ትሻለት ነገር የሚመላለስባት ነገር እንደሆነ የሚያመለክት አይነት ርዕስ ነው እንግዲህ መጽሐፉን ስናየው በአራት ያህል ቋንቋዎች ነው የተጻፈው በስልጥኛ በአማርኛ በአረብኛና በእንግሊዝኛ ልጁ እንግዲህ እንደምታውቁት የፋርማሲ ተማሪ ነው ነገር ግን አሁን ስራዎቹን ስናይ ያንተ ፍርቱና ወደዚህ ነው ወደ ጥበቡ አካባቢ ነው ያለው ይመስላል ውስጡ ያለው ነገር ውስጡ እንዲያወጣው ይገፋፉ ያለው ነገር ስራው ላይ እንደምናየው ማለት ነው እንግዲህ ከቋንቋዎቹ ስንጀምር የቋንቋ የሚያቋቸውን ቋንቋዎች የሚናገራቸውን ቋንቋዎች ልታደንቅለት ይገባል አረብኛን መውሰድ እንችላለን እንግሊዝኛን አማርኛና ስልጥኛውን ብዙ ትኩረት እንኳን ባሰጠው በሂደት የምትለምደው ነገር ይሆን ይችላል አረብኛው ላይ ልናነሳ የምንችለው እንግዲህ አረብኛ ቋንቋን የለመደበት ሌላው አጋጣሚ ሃይማኖታዊ እውቀቱም ያን ያህል ሰፊ እንደሆነ በግሌ ለማወቅ ያለኝ ከዚህ አንጻር አረብኛውንም መቀላጥፎ ይናገራል እንግሊዝኛም ያው የተማረበት ቋንቋ ስለሆነ ከማወቅም በላይ ደግሞ የበኩር ስራን በነዚህ ባራት ቋንቋዎች ለአድማጩ ወይም ደግሞ ለተደራሲያን ማበረከት ደግሞ ትልቁ እርምጃ ነው ብዬ አስባለሁ ያኒ هل تسمع النداء نداء الحزن من فم العقول انها نداء نداء خاصيه من بلد المظلوم من بطن اثيوبيا اسم تنفعك انا ومعك انا لا اكتب ولا اشتمك ولا اقول قولا كالقائل يقول اباي بادان ولا غرو يغدانا لنجي تكمل اتقول انا لا اقول لا يرضى احد النداء النمم لا يرضى احد صوتا مزمم ولكن انا احتسب كما لا تعرف النيل الا لغه العرب بس في السودانوس يعني لان الملزفن علاشو غبصوچن ماقوالو يغلى غبسي انت اهل انت ام ابونا وامنا اناتن ابات اناتاچن يلوتال الناس انيا لما انلو بيونس منالبات الناس بتام سلابرتاتوت معناتنو الناس السودانم عربيه تناغري يناغر تناغرالش غبصم تناغر بي اثيوبياو منالبات عند اثيوبيا يوطات لاباييم اندغنا بعربيه اندزي انيا منودحلن اكو
ወንድማሞች ነን በእናት ኢትዮጵያ እናታችን ኢትዮጵያ ናት ወንድማሞች ነንና እኔም ባረብኛ ጻፍኩለ አሁን ሰዓቱ ነው እናት ሀገርህ የምትፈልግ አንተ የምትፈልግበት ሰዓት ነውና ና እንትን በላ ስማት በቃ ስማትና አረብኛም ከሆነ ቸገር ማሰማ ከሆነ ማለት ነው ካረብኛ ውጭ ማሰማን ኮ ይሄው ጻፍኩለ እኔም ባረብኛ ምንድነው የምትፈልገው ከእናት የበለጠ እንዴት ጎረቤትን እንትን ትላለ ጎረቤትን ተረዳለህ ነው የሚል መልእክት ነው ያለው በታሪክ እንደተቀመጠው አፈሩም ያውቀው የመግደላ ንጉስ ቴድሮስኛው ነው ነገር ግን እነሱ ለነሱ በለንደን ሙዚየም የነሱ ናፒር ንጉስ መግደላ አድርገው መሰየም ባልሰሩበት ንግስና ሀውልት አሰሩቶ እንደ ጣውት ማቆም የኢትዮጵያን ታሪክ ማስዋሸት አይሆንም የንግስት ኤልሳቤትን ጀብስ መበረዝ አይሆንም አፍሮ የደሜ ውህድ እባክ በዚህ እርዳኝ ስለ እውነት ብለ እውነቱን ጠይቅ አውዚ ጋር እንትን ብሏል እዚ ጋር ይሄ ልጅ መጨረሻ ያለው መስተያ ያሳብ ምን መሰለክ ምን ይላል ይሄ ልጅ ስለዚህ የሰማሁት ነገር ይለዋል አንደኛ ምንድነው የሚለው ያንቷ ትውልድ ሀገር ከኒዋ ትውልድ ሀገር የምትሻል ከሆነ አልመጣም ራለው እዚችኛው ምድር በምንም በማንም ብለው ካመጡኝም እትብቴን አትቀበሩት አባይ ወንዝ ጣሉት ብዬ ጮሃለሁ በአካል ቢያቅተኝ በለሱ ከቀናኝ በእትብት አድርጌ በአባይ መጣለሁ አለው አቃል አሁን ይሄ የሚያሳየው ምንድነው እንሄዳለን ነው ግን ይሄ መጨረሻ ላይ በለሱ ተበለስ ታላ በለስ ተገምቶ ይለ በለሱ ይገድበኛል አልሄደም አይነት ሴንስ ነው ቀኔ አሁን ነገር ነው ማለት ነው በለስ አለኛውን በለስ ግድብ ተገድቦልኛልና በለሱ ካልቀናኝ አላልፍም በትብትም ቢሆን ወደ አንተ መምጣት አልችልም ስለዚህ እንደዚህ አይነት ነገሮች ሲኖሩ የተሻለ ነገር እናመጣለን ብዬ አስባለሁ እንግዲህ እዚህ ጋር ላነሳም ይችላል ለኔ ጥናት አላደረኩም ለኔ ከአሁን በፊት በተለይ አሁን ሸምሱ በሚሰራቸው ስራዎች ስንመለከት በአብዛኛው የማህበረሰብ ሳይንስ ነክ ናቸው ፊሎሶፊውን ይነካካሉ ጥበቡን ይነካካሉ በአጠቃላይ ህብረተሰብ ውስጥ ያሉ ሁለንተናዊ ያኗኗር ዘይቤዎችን ባህል ታሪክ ወቅታዊ ዓለም አቀፋዊ ሁኔታዎችን ይዳስሳል በዚህ ውስጥ እንግዲህ ህብረተሰቡ ሲከታተላቸው